ጌታ ባለፈው የተነጋገርነው ያነሳነው ሐሳብ በዚህ ባንደኛ ነገስት በሁለተኛው ነገስት ምዕራፍ 4 ላይ ያለችን አንዲት ሴት አንስተናል። እግዚአብሔር አምላክ የተመሰገነ ይሁን። እቺ ሴት የእግዚአብሔርን ሰው በቤቷ የተቀበለች ነብዩ ኤልሳ በሱነም በሚያልፍበት ጊዜ ሁሉ ጊዜ በቤቷ የተቀበለች ታስተናግደው የነበረች ሴት ናት። እግዚአብሔር የተመሰገነ ይሁን። እኔ በጣም የምትገርመኝ ትልቅ ሴት ናት እቺ ሴት። ከዛ በኋላ በተደጋጋሚ ይሄ ሰው በዛ ቦታ ሲያልፍ ስታየው የተናገረችው ነገር የሚገርም ነው። ለምን ለዚህ ሰው ሩም አንሰጠው? በቤታችን ውስጥ አንድ ሩም ለምን አናዘጋጅለትም? because ይሄ ሰው ለእግዚአብሔር ሥራ የተለየ የተቀደሰ የተለየ የእግዚአብሔር ሰው ነው አለች። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ሰው ደግሞ የሷን መስተንግዶ አይቶ የዚች ሴት ጉልበት ምንድነው? ምን እናደርግላት የሚል ጥያቄ ሲያነሳ እንመለከታለን። እና ሴቲቱ የፈለገችው ከእግዚአብሔር ሰው የሆነ ነገር ሳይሆን የእግዚአብሔርን ሰው እንደ እግዚአብሔር ሰው መቀበል ብቻ ነው የፈለገችው። ትርፍ ነገር አልፈለገችም። ምን ላድርግልሽ አላት። ክብር ለእግዚአብሔር ይሁን። በጣም የሚገርመው ነገር የተናገረችው ነገር እኔ በሕዝቤ በወገኔ መካከል ተቀምጫለሁ፣ ምንም አያስፈልገኝም፣ አንተ የእግዚአብሔር ሰው ስለሆን በቤታችን እንድንቀበልህ ነው፣ አንተን እንደ እግዚአብሔር ሰው ለማስተናገድ እንጂ ካንተ ምንም አልፈልግም የምትል ነኝ። ነገር ግን በቤቷ ውስጥ የነበረውን ጉልበት ያየው የኤልሳ ሎሌጊያዝ አንድ ነገር ነግሮታል። ይቺ ሴት የሌላት ነገር ሰው ሊሰጠው የማይችል ነገር ነው። እቺ ሴት የሌላት ነገር ሰው ሊሰጠው የሚችል ነገር ሁሉ አላት። ሰው ሊሰጠው የማይችል ነገር ግን የላትም። ሰው ሊሰጠው የማይችል እግዚአብሔር ብቻ ሊሰጥ የሚችል አንድ ክፍተት አለ፣ ቀዳዳ አለ በሕይወቷ። እሱም ልጅ የላትም። መጽሐፍ ቅዱስ ሲናገር ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ ደግሞ የእርሱ ዋጋ ነው። እግዚአብሔር የተመሰገነ ይሁን። እኔ በጣም እርግጠኛ ነኝ ይሁንላችሁ ከባልና ሚስቶች አብረው ስለተኙ ልጅ የሚመጣ ነገር ብቻ አይደለም። ልጅ የእግዚአብሔር ስጦታ ነው። ፔሬል አራት ነጥብ። ስለፈለግን የምናመጣው ስላልፈለግን የምናስቀረው ጉዳይ አይደለም። ይሄ በጣም የተረጋገጠ ነው። ያው በሁላችሁም ሕይወት የተረጋገጠ ነው። ይሄ የታወቀ ነገር ነው። እግዚአብሔር የተመሰገነ ነው። እናም የእግዚአብሔር ሰው ተናገረ፣ እንደ እግዚአብሔር ሰው ተናገረ። የዛሬ ዓመት ወንድ ልጅ ታገኛለሽ አላ። እግዚአብሔር ይመስገን፣ ልጁም ተገኘ። ነገር ግን ይሄ ከእግዚአብሔር የተቀበለችው ድንቅ ስጦታ አመመውና ሞተ ነው የሚለው መጽሐፍ። እግዚአብሔር የተመሰገነ ይሁን። እቺ ሴት በዚህ ጊዜ የተናገረችው ነገር በጣም የሚገርም ነው። በእግዚአብሔር ሰው በቤታቸው ሩም ስለነበረው፣ ያ ማለት በእግዚአብሔር ራሱ በእነሱ ቤት ሩም ነበረው ማለት ነው። ምክንያቱም ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል አለ ኢየሱስ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ራሱ በቤታቸው ውስጥ አፕስቴር ላይ ሩም ስለነበረው ወደ እግዚአብሔር ሰው አልጋ ላይ ወስዳ አስተኛቸው ይላል። ጌታ ይመስገን። ከዛ በኋላ ቀጥታ ወደ ባሏ ሄደችና እኔ አሁን ወደ እግዚአብሔር ሰው በፍጥነት መሄድ አለብኝ፣ ስለዚህ አህያ አለችው። እንትለው ሰንበት ወይም መባቻ አይደለም፣ ለምን ትሄጃለሽ አላት። ግንዴ ለደርሽ ይመጣለሁ፣ ሁሉ ደህና ነው አለችው። ጌታ ይመስገን። ወገኖቼ ሆይ በእግዚአብሔር ላይ ያለን እምነት አንድ እርምጃ ከፍ ማለት አለበት። ለምን ካላችሁኝ እግዚአብሔር ሕያው ነው። ሕያው ነው። የምታመልኩት ጌታ ዛሬ ሕያው ነው። ታሪክ አይደለም፣ ተረት አይደለም። እግዚአብሔር ሕያው ነው። ኢየሱስ ክርስቶስ ትላንት፣ ዛሬ፣ እስከ ለዘላለም ያው ነው። ጌታ ይመስገን። በሐዋርያት ሥራ በሉቃስ ወንጌል ምናምን እያነበብን የምንሄደው ጉዳይ ሳይሆን ዛሬ ኢየሱስ ክርስቶስ ሕያው ነው። ኢየሱስ ሞትን ድል አድርጎ የተነሳ ጌታ ነው። ጂራ ኢየሱስ፣ ኢየሱስ አለ፣ ሕያው ነው። ኢየሱስ ታሪክ አይደለም። ኢየሱስ ባህል አይደለም። ኢየሱስ ሃይማኖት አይደለም። ኢየሱስ ሕያው አምላክ፣ ከሞት በትንሣኤ የተነሳ ሕያው አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ላይ ለማመን የሚያስደፍረን ያ ነው። ኢየሱስ ክርስቶስ ያው። ጌታ ይመስገን። እነ ቡዳ የአንድ ዘመን ሰዎች ናቸው። እነ መሐመድ የአንድ ዘመን ሰዎች ናቸው።
ያን ዘመን ሰዎች የሃይማኖት መሪዎች ናቸው። ኢየሱስ ግን ከዛ አልፎ ሞትን አሸንፎ የተነሳ ጌታ። ስለዚህ እንደዚህ አለ፣ ሁሉ ደህና ነው አለች። ጌታ ይመስገን። ወደ እግዚአብሔር ሰው ደረሰችና በቃ አለቀሰች። ንቃ የሆነውን ነገር እግሩን ያዘች። እቺ ሴት የሆነችውን ነገር እግዚአብሔር ከኔ ሰውሮታል፣ ነገር ግን ነፍሷ በጣም እንዳዘነ ይታየኛል አለ። ከዛ በኋላ ሴትዮዋ ንግግሯን ጀመረ። ልጅ ለመንኩ እንዴ ምናም ስትል ወዲያው ሰውየው አነበባት በትንቢት መንፈስ፣ ልጇን ደሞ ታወቀ። ስለዚህ ቶሎ በትሬን ይዘህ አለ። በሕያው ነፍስ ምላለው አንተ ልጅ አልሄድም አለች። አልሄድም እግዚአብሔር ይመስገን። በጣም የሚገርመው ነገር እቺ ሴት የተናገረችው ነገር ደህና ነው፣ ባሏ ጋር ስትሄድ ደህና ነው፣ የጊያዝ ጋር ስትደርስ ደህና ነው አለ። ደህና ነው ኤውል የሞተ ነገር የታመመ ነገር ኤው ለሚመለከተው አካል ነው የሚነገረው፣ ዝም ብሎ በየሜዳ አይነገር። አሜን። ምን ያመጣል ታዲያ ለሞተ ሰው? አሁን የሰው የጊያዝ ቢነገረው ምን ያመጣል? ምን እኮ ያመጣል? አሁን ሶሪ በቃ ሞተ እኮ ምናምን ነው እንጂ የሚለው ምን ያመጣል? ገብቶሃል አይደል? እሷ ለማን መንገር እንዳለባት ነገሯን ታውቃለች። ያንን ነገር ወደ ህይወት ሊቀይረው የሚችለው ማን እንደሆነ ታውቃለች። ሲል እግዚአብሔር የተመሰገነ። ለዚህም ነው በሉቃስ ወንጌል ምዕራፍ 7 ላይ የእግዚአብሔር ቃል ሲናገር በጣም የሚገርም ነገር ይናገራል። ማርቆስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 32 ብቻ አንብቡ። ያለመጠንም ተገረሙና ሁሉን ደህና አድርጓልና ደንቆሮች እንዲሰሙ ዲዳዎች እንዲናገሩ ያደርጋል። ሁሉንም ምን አርጓል? ደህና አድርጓል። ኢየሱስ ክርስቶስ የማይሰማ የማይናገር ሰው በዚህ ቦታ ጆሮቹና ምላሱን ከፈወሰ በኋላ ሰዎች በጣም በአግራሞት ሰርፕራይዝ ሆነው ተደንቀው አንድ ነገር ተናገሩ። የሚቀር ነገር የለም ኢየሱስ ጋር ከመጣ የሚቀር ነገር የለም። ደንቆሮ ይሰማል፣ ዲዳ ይሰማል፣ ምላሱ የማይናገር ሰው ምላሱ ይፈታል፣ ሽባ የሆነ ሰው እግሩ ተተክትሮ ቀጥ ብሎ ይሄዳል፣ የታመመ ሰው ይፈወሳል። አጋንንት የትኛውም አይነት አጋንንት ያለበት ሰው ባህላዊ፣ ዘመናዊ፣ ጥንታዊ አጋንንት ሁሉ ይወጣል ይወጣል። ስለዚህ በአጠቃላይ ስንደመድመው ሁሉን ምን አርጓል? እስቲ በሉታ አላችሁ ጅብተኒ እስቲ ደና አድርጓል ወይ? ሁሉን ደና አድርጓል። ደንቆሮም አዎ፣ ሽባ አዎ፣ አጋንንት ያለበትም አዎ፣ መንግስት የማይችለውንም አዎ፣ ፖሊስ የማይችለውንም አዎ፣ 20 ዓመት የታመመ አዎ፣ 12 ዓመት የታመመ አዎ፣ ሁሉን ደና አድርጓል። አጃይብ ነው። ይገርማ ኩን ያጃይብ። እግዚአብሔር ይመስገን። እንዴት ነው ሁሉን ደና የሚያደርገው? ልክ የእግዚአብሔር ቃል ሲናገር በሉቃስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል እናገኛለን። ሉቃስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል አለ። ክብር ለጌታ ይሁን። ምዕራፍ 6 ቁጥር 19 ይገልጣል። ከእርሱም ጋር ይላል፣ ከእርሱም ጋር ወርዶ በተካከለ ስፍራ ቆመ። ደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ ከኢየሩሳሌም ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከርኩሳን መናፍስት ይሰቃዩ የነበሩ ተፈወሱ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር ይላል። ተማን ከእርሱ ምን ይወጣል? ኃይል ወጥቶ ሁሉንም ይፈውስ። ኢየሱስ ክርስቶስ ፓወርድ ነው። በመንፈስ ቅዱስ የተቀባ ጌታ ነው። በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የእግዚአብሔር ቃል ሲናገር እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው ይላል? ቀባው፣ አኖይንት አደረገው። ለምን? በሽተኞችን እንዲፈውስ፣ የታመሙ ሰዎችን ነፃ እንዲያወጣ፣ ወንጌል እንዲሰብክ ኢየሱስ ክርስቶስን እግዚአብሔር በመንፈስ ቅዱስና በኃይል አኖይንት አደረገው ይላል። ቀባው። እግዚአብሔር ስሙ ይባል።
ኢየሱስ ክርስቶስ የማዳውን ሥራ ወይም የሪደምሽን ሥራ የመንፔጅ ሥራ ለመስራት በመንፈስ ቅዱስ አንዶይት የተደረገ የተቀባ ጌታ ነበር። ጌታ የተመሰገነው። ነገር ግን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ስለሆነ ዛሬ ደግሞ በመለኮትነት በአምላክነት አለ፣ ሕያው ነው፣ በመንፈስ ቅዱስ አማካይነት በእኛ መካከል አለ። ለዚህ ነው በዮሐንስ ወንጌል ሲናገር እኔ በእኔ የሚያምን ሰው እኔ ከማደርገው በላይ እሱ ያደርጋል አለ። ምን ማለት ነው? መንፈስ ቅዱስ በእኔ ከሰራው በላይ በእኔ ከሚያምኑ ሰዎች ውስጥ ሆኖ ይሰራል፣ ስራው ይቀጥላል ማለት ነው። ስለዚህ ቤተክርስቲያን እስከምትወሰድ ድረስ መንፈስ ቅዱስ በስራ ላይ ነው። ኢየሱስ እንደዚህ ብሏል፣ አባቴ እስከዛሬ ይሰራል እኔም ደግሞ መንፈስ ቅዱስም መንፈስ ቅዱስ ራይት ነው ወገኖቼ፣ በስራ ላይ ነው ያለው። ስለዚህ እው ድንዝዛ ነበር ጭንቅላታችን ላይ ሆነ ኮንታል የተጫነብን ነገርን ምናምን አይነት ሰዎች አሉ። መንፈስ ቅዱስ አክቲቭ ነው፣ ዛሬ ይሰራል። መንፈስ ቅዱስ ሕያው ነው፣ ዛሬ ይሰራል። እግዚአብሔር አምላክ የተመሰገነ ነው። ኃይልም ከንቱ ወጥቶ ሁሉ ሰው ይፈውስ ነበርና ሰዎች ሁሉ ኢየሱስን ሊዳስሱት ይመኙ ነበር። ተመልከቱ፣ በማርቆስ ወንጌል ምዕራፍ 5 ላይ ዳችሁ ስትመለከቱ ብዙ ሰዎች ኢየሱስ ክርስቶስን ያጋፉት ነበር ይላል። ያጋፉ ግርግር ነው የሚፈጠረው። አንዳንድ ሰው ቸርቹ ከወጥ ምናምን ያረጋው ቆም ካዝ ብሎ ግርግር ነው የሚፈጠረው። ገብቷል? በዛ ውስጥ ግን 12 ዓመት ሙሉ ደም የሚፈሳ ሴት ትዳሯን ሁሉ ለባለ ብዙ መድኃኒቶች የከሰረች ምንም ጠንቋይ ቤታ ግንቤ ታዋቂ ቤት ያልቀራት አንድ ሴት ነበረች። እንደዚህ ያለች የልብሱን ጫፍ እንኳን ብነጋው ከስቃይ ምን ሆናለሁ እድናለሁ ብላ ያመነች። ስለዚህ እንደምንም ብላ በሰዎቹ መካከል ሄዳ የልብሱን ጫፍ ለማቀፍ ምናምንም አይቻልም፣ በጣም ግርግር ስለሆነ የልብሱን ጫፍ ስትነካ ወዲያውኑ ይላል እግዚአብሔር ቃል ሲናገር የደሟ ምንጭ ምን ሆነ ይላል ቀጥ ብሎ ቆመ ይላል። የእሷ የደም ምንጭ መቆም ሳይሆን በጣም የሚገርመው ነገር ኢየሱስ እንደዚህ አለ፣ ማን ይነካኝ? እስቲ ማን ይነካኝ ብሎ ማን ይነካኝ? እኔ በጣም ይሄ ቃል በቃ እንደዚህ ያዘልለኛል። ማን ይነካኝ አለ ኢየሱስ ክርስቶስ። ወዲያውኑ ሰዎቹ እንደዚህ አሉ፣ መምህር ወይ አር ዩ ክሬዚ? አር ዩ ክሬዚ? ዋት ዳዝ ኢት ሚን? ይሄ ሁሉ ሰው እያጋፋ ማን ይነካኝ እንዴት ይባላል? አም ኖት ክሬዚ፣ ሰምበዲ ነክቶኛል፣ ኃይል ከኔ ወጥቷል አለ ኢየሱስ። ሃሌሉያ! ኃይል ከኔ ወጥቷል፣ የሚፈውስ ኃይል ወጥቷል። ሰምበዲ ስታች የሆነ ሰው ተነክቷል፣ የሆነ ሰው ሲቃዩ ቆሟል፣ የሆነ ሰው ተፈውሷል። ማን ይነካኝ? ደስ የሚለው ነገር ሴትዮዋ እኔ ነኝ አለች። ጌታ ይመስገን። እኛ መቼም እኮ አንልም፣ ስንፈወስም አንልም አንልም ዝም ነው። የፈለገ ተአምር በህይወታችን ቢሰራ እትናም ይህንንም እግዚአብሔር ይምታልና አሜን አሜን። እንዲህ ሰይጣን ይበሳጭ እንጂ እግዚአብሔር ያደረገልን ነገር ተናገር፣ መስክር። በምስክርነታቸው ቃል ነው የሚለው። ያውቷል። እና አንድ ድሮ ጊዜ አንድ ዘፈን ትዝ ይለኛል፣ የሰርግ ቤት እየበሉ እየጠጡ ዝም ምን መሰላችሁ፣ ሰዎቹ ዝም ሲሏቸው የደከሱ ሰዎች በልተው ድግሱ በልተው ዘጥ ሲሉ ስድብ ነው። ገብቷል? በዘፈን ይሰድቧቸው። ይኸውልህ ሂድና እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ለቤተሰቦች በከተማ ሁሉ ምን አርጋለ ኢየሱስ ተናገር። አውራ፣ አፍን ክፈተው፣ ሰይጣን ይሸማቀቅ ይፈር። እግዚአብሔር ያደረገልን ነገር ተናገር፣ የእግዚአብሔርን ማዳን ተናገረው። ለምን አፍን ትቆልፈዋል? እሱ ኮቺ ነው፣ እንዲት ቆለፍለት ነው የሚፈልገው። ገብቷል አይደል? ስለዚህ ህዝቡ ሁሉ ይላል ሊዳስሱት ይፈልገው ነበር። ስለዚህ ከመጋፋት ወደ መዳሰስ ውስጥ መግባት አለብን። ኢየሱስ ኃይል ከርሱ ወጥቶ እኛን በሚፈውስ ደረጃ ኢየሱስን መንካት መቻል አለብን። ኢየሱስ ሕያው ነው፣ ተንጀብር ነው፣ ተጨባጭ ነው፣ አለ ጌታ፣ ሕያው ነው ጌታ። ነገር ግን ጠጋ ብለን በእምነት ልንነካው ይገባል። ያን ጊዜ ኃይል ከሱ ወጥቶ በእኛ ላይ ያለውን ማንኛውንም ነገር ጸጥ ያደርጋል፣ ይሰብራል። ኢየሱስ ክርስቶስ ጌታ ነው። አዳምጡኝ ልንገራችሁ። በሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ በጣም አንድ የሚገርም ታሪክ አለ።
በዛ ክፍል ላይ ያላችሁ የምታነቡት ነገር ምንድነው? ኢየሱስ ክርስቶስ ወደ አንድ ምኩራብ በሰንበት እንደልማዱ ገባ። ክብር ለጌታ ይሁን። ወደዛ ምኩራብ ኢየሱስ ክርስቶስ ሲገባ በዛ ምኩራብ ውስጥ የሚገርም ነገር ተመለከተ። ከ18 ዓመቷ ጀምሮ የድካም መንፈስ ያደረባት ሴት ነበረች። ስለዚህ በውስጧ ካደረው የድካም መንፈስ የተነሳ ሴትዮዋ ምንድን ነበረች ይላል? ጎባጣ ነበረች። ቀንታም ልትሄድ አትችልም። እንደዚህ ብላ ዱላ ይዛ ነው የምትሄደው። ከ18 ዓመት ጀምሮ ኢየሱስ ክርስቶስ አያትና እንደዚህ አላት፣ አንቺ ሴት አላት ከድካምሽ ምን ሆነሻል? አቤት እስቲ ተፈተሻል ብሎ ተፈተሻል ብሎ አትፍሩ። አትዚ ጌታ ነው ያለው። አት ተፈተሻል። እስቲ አጠገብ ያለው ሰው ተፈታል ተፈታል። ይኸውላችሁ ይህ አይምሮን የሚያስር መንፈስ እግዚአብሔር አምላክ ይገልብጠዋል። በኢየሱስ ስም የተመታው ብዙ ጊዜ የታሰረ ሰው ስትፈታው እዛው ነው የሚሽከረከረው። እንደዚህ ነው ተፈታው አርጎ ግን ጭንቅላቱ አልተፈታም። ጭንቅላቱ እስር ቤት ስለሆነ እንደዚህ ነው የሚሽከረከረው። ከእንደዚህ አይደለም መውጣት አለብን። ይህ አይምሮን የሚያስር መንፈስ ይባላል። ዊ አር ፍሪ። እኛ ተፈተናል። አሜን ሃሌሉያ። እኛ ተፈተናል። ኢየሱስ ክርስቶስ እንደዚህ አለ፣ አንቺ ሴት ከድካምሽ ተፈተሻል አለ። ወዲያውኑ ቃቃቃቃ ብላ ቀጣለች ሴት። እግዚአብሔር የተመሰገነ። አስቡ 18 ዓመት የጎበጠች ሴትዮ እኮ ጭንቅላቷ እንደ ተፈታው። መጀመሪያ ጭንቅላቷ እኮ ባይፈታ ሴትዮ አቀናትልም እኮ። ይኸውልህ ብዙ ጊዜ ችግሩ ያለው እዚህ ቴስታታ ላይ ነው። ገብቶሃል አይደለ? ይሄ ቴስታታው ካልተስተካከለ በስተቀር መዓት ነገር ቢመጣም እንትን የለውም። ከዛ ፈሪሳውያኖቹ እንደዚህ አሉ፣ እነዚህ የሃይማኖት ሰዎች በጣም ችግር አለባቸው። እንዴ ሰንበት እኮ ነው፣ በሰንበት ለምንድነው የምትፈውሰው አሉት። ሁለት ነገር ነገራቸው። ሁለት ነገር ኢየሱስ ክርስቶስ ነገራቸው። አንዱ የነገራቸው ነገር ይቺ የማን ልጅ ናት አለ። የማን ልጅ ናት? አብረን ያግዙኛ። የማን ልጅ ናት? የአብርሃም ልጅ ናት። የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን አስሯታል። ሁለተኛ ከእናንተ አህያ ወይም በሬው በሰንበት በጉድጓድ ቢወድቅበት የማያወጣው በጣም ከባድ። ይህ እንዴት ይመለሳል? በጣም ከባድ ጥያቄ። ተመልከቱ፣ ይቺ የአብርሃም ልጅ ሆና ልትታሰር አይገባትም። ሚስት ይቺ የኪዳን ልጅ ናት። የኪዳን ልጅ ናት። ኪዳን አላት። የፈውስ ኪዳን አላት። የነፃነት ኪዳን አላት። የበረከት ኪዳን አላት። የሰላም ኪዳን አላት። የጤና ኪዳን አላት። ይቺ የኪዳን ሰው ስለሆነች በዚህ መንፈስ ልትታሰር አይገባትም። ኪዳን አላት። እግዚአብሔር ከአብርሃም ጋር የገባው ኪዳን አለ። ተመልከቱ፣ እኛ ደግሞ የተሻለ ኪዳን ወይም አዲስ ኪዳን አለ። ስለዚህ ነው የገላትያ መጽሐፍ ሲናገር እንደዚህ ብሎ የሚናገረው ከሕግ እርግማን ይኸው ከሕግ እርግማን ይዋጀን ዘንድ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል። ስለዚህ ከሕግ እርግማን ይዋጀን ዘንድ ክርስቶስ ስለኛ ምን ሆነ? እርግማን ሆነ በእንጨት ላይ